ውድ ተመልካቾቼ እንዴት ከረማችሁ? ናርዶስ ነኝ። ዛሬ ደግሞ በሌላ ስራ መጥቻለሁ። ሌመን ከርድ የሚባል ኬክ ዛሬ ልሰራላችሁ መጥቻለሁ። ሁሉም ነገር በሎሚ ነው የሚሰራው። ክሬሙንም የውስጡን ሌመን ከርድ እንዴት እንደሚሰራ ዲቴል አሳያችኋለሁ። በተረፈ ደግሞ ሬሲፒውን ለምትፈልጉ ዲስክሪፕሽን ቦክስ ላይ ተውላችኋለሁ ማለት ነው። እንግዲህ አሁን እንደምታዩት ሌመን ከርድ እንደ ቫኒላ ክሬም አይነት ነገር ሆኖ ግን በሎሚ የሚሰራ ክሬም ነው። እሱን እንዴትም እንደምሰራ በሂደት ትመለከታላችሁ። ሎሚ ጨምቃለሁ። እንቁላል ቢጫውን ነው የሚያስፈልገውን ቢጫውን ፓርት እሱን አርገን እሱ ፈልቶ ተንተክትኮ እንደ ክሬም ይሆንና ኬኩ ላይ እንዴት እንደምናስገባው በሂደት አሳያችኋለሁ። እንደተለመደው ደግሞ ከላይ ጽፍላችኋለሁ። እንዳያችሁት ቢጫውን እንቁላል ከኮርን ስታርች ምንለው ይሄ አንዳንድ ሶሶችን ለማወፈር የሚረዳን ዱቄት ነው፣ የበቆሎ ነው። እሱን አርጋለሁ። ትንሽ ጨው አርጋለሁ። እንደዚህ ያለን ወደ እሳቱ ነው የምንወስደው። እሳት ላይ በደንብ ተንተክትኮ ከሎሚያችን ጋር በጣም ቆንጆ ፍሬሽ ለሳመር የሚሆን ኬክ ነው የሰራሁላችሁ። እንግዲህ ሁሉንም በሂደት ተመልከቱ። አመሰግናለሁ። ውድ ተመልካቾቼ እንዳያችሁት አሁን የሎሚው ግባት ተንተክትኳል። መንተክተክ ሲጀምር ትንሽ በማንኪያ በጭልፋ ወስደን ከቢጫው እንቁላል ጋር ማለማመድ አለብን። በአንድ ጊዜ እንቁላሉ ማስገባት አንችልም። ለምን? ሙቀቱ ሾክ ያደርገዋል ይባላል እና ትንሽ ሙቀቱ እንዲለማመደው በጎን አርገን እናስገባና በኋላ እንቀላቅለዋለን። ከዚህ በፊት ቫኒላ ክሬም እንደሰራሁላችሁ አንድ አይነት ሆኖ የሚለየው በሎሚ ፋንታ ያኛው ካስታወሳችሁት ወተት ነው የሚሆነው እና ኦልሞስት ዘ ሴም ነው። ኮርን ስታርች እዛም ይገባል እዚህም ይገባል እና ተመሳሳይ ሶስ ነው። ግን የሚለየው ይሄኛው ሌመን ከርድ ነው፣ ያኛው ቫኒላ ነው። እና እንደምታዩት በደንብ ማንተክተክ ነው። እያንተከተክ ነው ስንመጣ መወፈር ይጀምራል። ሲወፍር ደግሞ እንዴት እንዳለቀ የምናቅበትንም ዘዴ አንድ አሳያችኋለሁ። ከዛ በፊት ቂቤ አንሶልትድ ባተር ጨው የሌለው እናስገባና ትንሽ እናንተ ከትከዋለን። እንደምታዩት በጣምም አይወፍርም በጣምም አይቀጥንም፣ መካከለኛ ነው የሚሆነው። በዚህ ሁኔታ እናንተ ከትከዋለን። ማለቁን ደግሞ የምታውቁት እንደዚህ ማንኪያችሁ ላይ አድርጋችሁ መስመር ስታደርጉ ያ መስመር አይቀላቀልም፣ እንደያዘ ከቆየ አልቋል ማለት ነው። አሁን በቃ እንደምታዩት አወጣዋለሁ ማለት ነው። ቲክነሱም ደግሞ የሚሆነው እንደዚህ ነው። በጣምም ሳይወፍርም ሳይቀጥንም መካከለኛ ውፍረት ይኖረዋል። ከተቻለ በጠርሙስ እቃ ብናደርገው ይመረጣል። ቆርቆሮ ምናምን ከሆነ የዛገ ነገር ሊያደርግብን ይችላል። ፕላስቲክም ጥሩ አይደለም ለትኩስ ነገሮች፣ ጠርሙስ ቢሆን ይመረጣል። እንደሱ አድርጋችሁ ሌመን ከርድ ክሬማችሁን ፍሪጅ ውስጥ ለአስር ቀንም ለአንድ ሳምንትም ማቆየት ትችላላችሁ። ከአንድ ሳምንት እስከ አስር ቀን ነው የሚለው። እንደዛ አርገን እያወጣን መጠቀም እንችላለን። ብዙ አይነት ነገሮች በሌመን ከርድ መስራት እንችላለን። ሮል ኬክ መስራት እንችላለን። ቶርት ኬኮች መስራት እንችላለን። በብዙ ነገር መጠቀም እንችላለን። እና በዚህ ሁኔታ አልቋል ሌመን ከርዳችን። አሁን ደግሞ ፍሬሽ የሆነ የፊላደልፊያ ክሬም ሰርቻለሁ። ከዚህ በፊት ስለሰራሁላችሁ እሱን አልደግመውም። ኦልሬዲ እኔ ናርዲስ ኬክ በሚለው ብትገቡ የክሬሙን አሰራር ብዙ ቦታ ሰርቸዋለሁ። የፊላደልፊያ ክሬም ነው። አሁንም አድርገው ዳርዳሩን የፊላደልፊያ አርኬ መሀሉን ሌመን ከርድ ይገባና ከላይ ክሬሙን ሞለዋለሁ። በጣም ሁለቱ በጣም ተስማሚ ነው። የፊላደልፊያውና የሌመን ከርዱ ሁለቱም ፍሬሽ ጣዕም አላቸው። ለዚህ ነው ይሄን ክሬም የመረጥኩት ማለት ነው። እንግዲህ በዚህ ሁኔታ ወደ ላይ እየሞላ ነው እንሄዳለን።
እንግዲህ እናንተም የትም እንዳትሄዱ መጨረሻውን ማየት አለባችሁ። ተከታተሉ። ተመልካቾቼ ኬካችንም ወደ ማለቅ ደርሷል። እንደምታዩት በአበባ ዲዛይን ዳርዳሩን ዲኮሬሽን ያረኩት ነው። እናንተ ምንም ቤት ውስጥ ለምትሰሩት ኬክ ብዙ እንትን አስፈልግ መጨነቅ። እኔ ያው ትንሽ ለአይን ያምራል ብዬ ነው እንደነዚህ አይነት ዲዛይኖችም ሰራው። በተረፈ እንደዚህ በነጩ ማቅረብ ትችላላችሁ። እንደምታዩት በሎሚ ነው ዲኮሬሽናችንን ምናደምቀው። በዚህ ሁኔታ ኬክ የሌመን ከርድ ክሬም ኬክ ሰርተናል ማለት ነው። እንግዲህ እናንተም ከወደዳችሁት ቤታችሁ ሞክሩት። በጣም ፍሬሽ ሲበላ በጣም የሚጣፍጥ ኬክ ነው። በተለይ ደግሞ የፊላደልፊያው ክሬም እና ሎሚው በጣም ተስማሚ ነው። ሁለቱም ቆንጆ ጣዕም አለው። እንግዲህ ከወደዳችሁት ላይክ፣ ሼር፣ ኮመንት በማድረግ ናርዲስ ኬክ በሚለው በዩቲዩብ ቻናሌ ታገኙኛላችሁ። እንደተለመደው ሁሌ ሰፖርት ለምታረጉኝ ተመልካቾቼ በጣም ነው ማመሰግናችሁ። እግዚአብሔር ያክብርልኝ። ሌላ ጊዜ ደግሞ ሌላ ነገር ይዤላችሁ እስከምመጣ ደህና ሰንብቱላለሁ። ናርዶስ ነኝ።